Hello everyone, welcome to Unique. On this video we will discuss map reading and interpretation remedial geography chapter 2 እናያለን ማለት ነው። በዚህኛው ቪዲዮ የዚህኛውን ማፕ ሪዲንግ እና ኢንተርፕሬቴሽን ማለት ነው። እዚህ ጋር በጣም ደስ የሚሉ ኮንሴፕቶች አሉ። ስለ ማፕ ሪዲንግ ኢንተርፕሬቴሽናቸውን ያወራል ማለት ነው። በዲቴል እናያለን። እያንዳንዷን ኮንሴፕት አንድ በአንድ እናያታለን። ይህን ቻናል ሰብስክራይብ አድርጉ፣ እንዲሁም ይህን ቪዲዮ ላይክ አድርጉ። ከቪዲዮ ጋር እስከ መጨረሻው ድረስ አንድ ላይ እንቆይ። ኦኬ ዲፊኒሽን እና ኮንሴፕቶች አሉ። የተለያዩ ዲፊኒሽኖች አሉ፣ የተለያዩ ኮንሴፕቶች አሉ። እዚህ ጋር ማፕ ምንድን ነው? ካርታ አይደል? ማፕ ማለት በአማርኛ ማፕ ስንል ካርታ ማለት ነው በቀላሉ። ማፕ ማለት ሲምፕሊፋይድ ዳይመንሽንድ plain representation of all parts of the earth surface as viewed from vertically above። ማፕ ማለት ቀለል ያለ ዳይመንሽን ያለው እንዲሁም ደግሞ የፕሌን ሪፕሬዘንቴሽን ኦፍ ኦል ፓርትስ ኦፍ ዘ ኤርዝ ሰርፌስ አዝ ቪውድ ፍሮም ቨርቲካሊ አባብ ማለት ነው። ለምሳሌ ከላይ የሆነ ድሮውን ነገር ኦር ደግሞ ሳም የሆነ ፕሌን ኦር የሆነ ነገር ከላይ ቢኖር እዚህ ጋር ምድር ብትኖር ማለት ነው። ምድርን እንደዚህ ፕሌን በሆነ ሪፕሬዘንቴሽን ቨርቲካሊ ከላይ ወደ ታች የምታይበት እይታ ምንድነው ማለት ነው? ይሄ ነው ማፕ ካርታ የሚባለው ማለት ነው። ምድር ከላይ ወደ ታች ስናያት ምን አይነት እንትን ነገር አላት የሚለውን ነገር ሪፕሬዘንት የሚያደርግልን ነገር ነው ማፕ ብለን የምንጠራው። ሲምፕሊፋይድ የሆነ ዳይመንሽን የሆነ ፕሌን ሪፕሬዘንቴሽን ኦፍ ኤርዝ ሰርፌስ አስ ቪውድ ፍሮም ቨርቲካሊ አባቭ። ይሄኛው ምን ይባላል ማለት ነው? ማፕ ይባላል ማለት ነው። ማፕ ቱ ዳይሜንሽናል ነው፣ ቱዲ ነው ብዙ ጊዜ ማፕ። ስኬል ሪፕሬዘንቴሽን ኦፍ ምንድነው? part of the whole earth surface on a flat body such as a piece of paper, blackboard, wood or cloth። ካርታ ምንድነው? ቱ ዳይሜንሽናል የሆነ ሪፕሬዘንቴሽን ማለት ምንድነው? ገለጻ አይደል? ገለጻ ወር ደግሞ ዲስክሪፕሽን ማለት ነው። ሪፕሬዘንቴሽን ማለት ሶ ማሳያ ማለት ነው። ካርታ ማለት በወረቀት ላይ ሊሆን ይችላል፣ በተለያዩ በብላክቦርድ ላይ ሊሆን ይችላል፣ በእንጨቶች ላይ በልብሶች ላይ ሊሆን ይችላል። ካርታን ወይም ደግሞ የምድርን የኤርዝ ሰርፌስን ፍላት ቦዲን በዚህ በቱ ዳይሜንሽናል ወይ መግለጽ ነው ካርታ ማለት ነው። ማፕ ሪዲንግ ወይም ደግሞ የካርታ ንባብ የሚባለው ደግሞ ኢንኮምፓስስ ሲስተማቲክ አይደንቲፊኬሽን ኦፍ ናቹራል ፊቸርስ ላይክ ማውንቴንስ፣ ሪቨርስ፣ ኦሽንስ፣ ሂልስ፣ ሮክስ ኢቲሲ ኤንድ ማን ሜድ ፊቸርስ ላይክ ሮድ፣ ሬልዌይስ፣ ቢልዲንግ፣ ዳም ኢቲሲ። ይህ ማፕ ሪዲንግ የሚባለው ነገር ምን አይነት ነገር? ሲስተማቲክ አይደንቲፊኬሽን በሲስተማቲክ ወይ አይደንቲፋይ ማድረግን ያጠቃልላል ማለት ነው። ለምሳሌ ማውንቴን ተራራዎችን፣ ወንዞችን፣ የተፈጥሮ ፊቸሮችን ማለት ነው። ውቅያኖሶችን፣ ሂሎችን፣ ሮኮችን ምናምን ሲስተማቲክ በሆነ ወይ አይደንቲፋይ እናደርጋለን ማፕ ሪዲንግን በመጠቀም በካርታ ላይ ማለት ነው። እንዲሁም ደግሞ ሰው ሰራሽ ነገሮችን እነዚህ መንገዶችን፣ የባቡር መንገዶችን፣ ሀዲዶችን፣ ቢልዲንግ፣ የተለያዩ ግንባታዎችን፣ ዳም፣ ግድቦችን ማሳየት እንችላለን በካርታ ማለት ነው። ኦኬ ሜን ፊቸርስ ኦፍ ማፕን እኔ እስቲ which of the following is main feature of map ብሎ ምናምን ሊያመጣ ይችላል ፈተና ላይ። ኦኬ ማፕ ሪፕሬዘንት ኦል ፓርት ኦፍ ዘ ኤርዝ ሰርፌስ የምድርን ሰርፌስ ሙሉ ፓርቱን ማፕ ምን ያደርጋል? ሪፕሬዘንት ያደርጋል። ያውላችሁ የተወሰነ ፓርቱን ሳይሆን ኦል ፓርቱን ነው ሪፕሬዘንት የሚያደርገው። ለምሳሌ ማፕ ማይት ሻው ሲቲ ሳች አስ አዲስ አበባ፣ ዘ ኤንታየር ወርልድ ኦር ሴክሽን ኦፍ ጋርደን። ለምሳሌ አንድ ካርታ የሆነ ካርታ ለምሳሌ አዲስ አበባ ከተማን ቁልጭ አድርጎ የሚያሳይ ካርታ መስራት እንችላለን። እንዲሁም ደግሞ ሙሉ የዓለም ካርታ አለ፣ ወርልድ ማፕ አለ። እንዲሁም ደግሞ የሆነ ጋርደን ትንሽዬ ክፍልፋይ የሆነች ቦታን ደግሞ መስራት እንችላለን፣ በካርታ ማሳየት እንችላለን ማለት ነው። ሶ ሪፕሬዘንት የሚያደርገው ኦል ፓርትስ ነው ማለት ነው ኤርዝ ሰርፌስ ላይ። ማፕ ቱ ዳይሜንሽናል ብለናል እዚህ ጋር ፕሌን ሪፕሬዘንቴሽን። ፎር ኤግዛምፕል ማፕ ማይት ቢ ፕሪንትድ ኦን ፒስ ኦፍ ፔፐር። በእንትን ላይ ይሳላል። ቱ ዳይሜንሽናል ነው ሲባል እንደዚህ ባለ እንትን ላይ ይሳላል ማለት ነው። ካርታ እንደዚህ መሳል እንችላለን፣ ደስ ያለን ካርታ። ኦኬ ማፕ ሾውስ ዘ ኤርዝ ሰርፌስ ኢት ኢዝ ዌር ፍሮም ዳይሬክትሊ አባብ በወፍ እይታ ወይም ደግሞ ቨርድስ ቪው በሚባል አይነት ከላይ የወፍ በረር እይታ በሚባለው ካርታ ሲሳል ከላይ ወደ ታች ነው የሚታየው ማለት ነው። ይሄ ቨርድስ ቪው የሚባለው ማለት ነው። ሁሉም ማፖች ስሞለር ዛን ዘ ኤሪያ ዘ ሪፕሬዘንት ስሞለር ናቸው። ለምሳሌ የዓለም ካርታ ምን ታክላለች? ትንሽዬ ናት በጣም። እችን ብታክል ነው የዓለም ካርታ ለምሳሌ በዚህ ሳይዝ ብናሳይ እና ግን የዓለም ካርታችን ምን ይዟል ማለት ነው? ሁሉንም አህጉራት ምናምን በጣም ትንሽዬ ናቸው ማለት ነው። ሪፕሬዘንት ወይም ደግሞ ከሚገልጹት ቦታ አንጻር በጣም ትንሽዬ ናቸው። ኦኬ
ሌላው ማፕስ አር ድራውን ቱ ስኬል፣ በስኬል ነው የሚሰሩት ማፖች። ስኬል ካርታ ስንስል ስኬል ይኖራል። ኢን አዘር ወርድስ ዘ ፊውቸር ሾውን ኦን ማፕ ሃቭ ዘ ሴም ሪሌቲቭ ፕሮፖርሽን አስ ዘይ ዱ ኢን ሪያሊቲ። ለምሳሌ ኢፍ ዋን ማውንቴንስ ዲያሜትር ኢዝ ትዋይስ አስ ላርጅ አስ ዛት ኦፍ አናዘር ማውንቴን ዘ ፈርስት ማውንቴን ውድ ቢ ሾውን ኦን ማፕ አስ ትዋይስ ላርጅ አስ ዘ ሰከንድ ማለት ነው። ይሄ በስኬሎች ይኖራሉ ማለት ነው። ማፕ ሲሰራ አንድ ነገር የሚሳልበት ስኬል አለ። ቀጣይ ላይ ለምሳሌ አንድ በመጀመሪያው ካርታ ላይ የምስለው የሆነ ተራራም ቢሆን ተራራው ዲያሜትሩ ከሌላው ተራራ ትዋይስ የሚበልጥ ቢሆን በካርታው ላይም እንደዛው ነው፣ ስኬሉ ትዋይስ ነው የሚሆነው ማለት ነው። ማፕ ምንድነው? ሲምፕሊፋይድ ሪፕሬዘንቴሽን። አሁን ለምሳሌ ተራራን አንድ ትልቅ ነገር የተፈጥሮ ሪሶርሶችን፣ ናቹራል ሪሶርሶችን፣ ፊውቸሮችን አሁን ውቅያኖስን ለምሳሌ ለማየት እንደዚሁ ለማየት ወይም ደግሞ ውቅያኖስን በሆነ ነገር አሁን ካርታ ባይኖር አሁን እነዚህ አየር መንገድ ላይ ለምሳሌ አሁን ፕሌን አብራሪዎች ካርታ ባይኖር ምን ይጠቀማሉ? በጣም ከባድ ነው። በሌላ ነገር መግለጽ በጣም ዲፊካልት ሊሆን ይችላል። ግን ካርታ በጣም ሲምፕሊፋይ ያደርገዋል፣ በጣም ቀላል ያደርገዋል ማለት ነው። ካርታ በመጠቀም ነው አሁን ከዚህ ከአዲስ አበባ ከቦሌ ኤርፖርት ተነስቶ እስከ ዩናይትድ አረብ ኤምሬትስ ወደ ተለያዩ ወደ ጀርመን ወደ አውሮፓ የሚደረጉ በረራዎች በሙሉ የካርታ እውቀትን ይጠቀማሉ ማለት ነው። በጣም ማፕ ሲምፕሊፋይድ ሪፕሬዘንቴሽን ነው። ሞስት ማፕስ አር ጀነራሊ አክሴፕትድ ሲምቦልስ ቱ ሪፕሬዘንት ናቹራል አርቲፊሻል ኦር ካልቸራል ፊቸርስ ኦፍ ዘ ኤሪያ ዘ ሪፕሬዘንት። ብዙ ካርታዎች ምን ይጠቀማሉ ማለት ነው? የተቀባይነት ያላቸውን የተለያዩ ሲምቦሎችን ይጠቀማሉ፣ ምልክቶችን ይጠቀማሉ። ይሄ አርቲፊሻል ሆነ ካልቸራል ፊቸሮችን ሪፕሬዘንት የሚያደርጉትን ነገሮችን ለመግለጽ ምን ይጠቀማሉ ማለት ነው? ጀነራሊ ሲምቦሎችን ይጠቀማሉ፣ አክሰፕትድ የሆኑ። ዜ ኦልሶ ዩዝ ኮንቬንሽናል ኖቴሽኖችንም ይጠቀማሉ ማለት ነው። ቱ ፕሮቫይድ ባክ ግራውንድ ኢንፎርሜሽን ሳች አስ ማፕ ታይትል፣ ዴት ኤንድ ስኬል፣ እነዚህን ነገሮች ለመጠቀም ማለት ነው። ኦኬ እነዚህን ነገሮች ዲስከስ አድርጉ ይላል። ዋት ዳዝ ሚን ማፕ ኢዝ ቱ ዳይሜንሽናል ፕሌን ሪፕሬዘንቴሽን። ቱ ዳይሜንሽናል ማለት ምንድነው? ኢት ኢዝ ድራውን ቱ ስኬል ኢን ፒስ ኦፍ ፔፐር ኢን ብላክቦርድ ሲባል ይሄ ቱ ዳይሜንሽናል ነው። ኮምፔር ኤንድ ኮንትራስት ማፕስ ኤንድ ግሎብስ። የማፕና የግሎብ ልዩነት ምንድነው? ግሎብ ምንድነው? ግሎብ ቱ ዳይሜንሽናል አይደለም ማለት። ግሎብ ማለት እንደዚህ አይነት ግሎብ እንዴት አድርጌ ላሳያችሁ። ግሎብ ማለት ይሄኛው ነው ማለት ነው። አሁን ይኸው በስክሪኑ ላይ የምታዩት ግሎብ ነው። ካርታ ማለት ደግሞ የሆነ ማፕ የኛው ነው፣ ግሎብ ይሄ ነው። ልዩነታቸው ይሄ ነው ማለት ነው። ኦኬ ማለት ምንድነው? ግሎብ ክብ ነው፣ ሰርኩላር ነው። ማፕ ደግሞ ይሄ ቱ ዳይሜንሽናል ነው ማለት ነው። ልዩነታቸው ያ ነው። ዩዝ ኦፍ ማፕስ ሌላው 2.2 ዩዝ ኦፍ ማፕስ። ማፕ ኢዝ ጂኦግራፊካሊ ሞስት ኢምፖርታንት ቱል፣ በጣም የሚያስፈልገን ቱል ነው ጂኦግራፊካሊ። ኢት ካን ፕሬዘንት ቬሪ ሲምፕል ኢንፎርሜሽን ኦር ሃይሊ ዲቴይልድ ሪዛልት ፍሮም ኤ ኮምፕሊኬትድ ጂኦግራፊካል ኢንቨስቲጌሽን። ማፕ አር ቤዚካሊ ዩዝድ ፎር አይደንቲፋይንግ ሎኬሽን፣ ዲስታንስ፣ ኤሪያ ኤንድ ዳይሬክሽን። ዋና የካርታ ጥቅሞቹ ምንድነው? ሎኬሽን እንድናውቅ፣ የአንድን ነገር መገኛ እንድናውቅ፣ ዲስታንሱን እንድናውቅ፣ ኤሪያ ስፋቱን እንድናውቅ፣ ዳይሬክሽን እንድናውቅ በጣም ጥቅም አለው። እስቲ ከሎኬሽን እንነሳ። ዊዝ ዘ ሄልፕ ኦፍ ማፕ ኢት ኢዝ ፖሲብል ቱ ሎኬት ኤ ፕሌስ ኢን ዲፈረንስ ቱ አናዘር ፕሌስ። ከሌሎች ፕሌሶች ጋር ሪፈረንስ እያደረግን ሎኬሽን የአንድን ቦታ መገኛን ለመግለጽ በጣም ካርታ ይጠቅመናል። ለምሳሌ ኢትዮጵያ ኢዝ ሎኬትድ ካን ቢ ኢን ተርምስ ኦፍ ናይበሪንግ ካንትሪስ። ኢትዮጵያን አሁን በጎረቤት ሀገሮቿ አማካኝነት እነሱን በማጣቀስ ኢትዮጵያ ያለችበትን ቦታ መግለጽ ይቻላል። ለምሳሌ ኤክስተርናል ላንድ ማስ ኤንድ ዋተር ቦዲስ። ኢት ኦልሶ ፖሲብል ቱ ሎኬት ፕሌስ ዩዚንግ አስትሮኖሚካል ግሪድ ሪፈረንስ፣ ፓራሌል ኤንድ ሜሪዲያንስ የሚባሉ እነዚህ አስትሮኖሚካል ግሪድ ሪፈረንሶችን በመጠቀም ካርታ ሎኬሽንን የአንድን ቦታ መገኛን ይገልጽልናል። ለምሳሌ ዘ አብሶሉት ሎኬሽን ኢትዮጵያ ምንድነው? በይሄ ግሪድ ኖቴሽን የሚባለው 3 ዲግሪ ኖርዝ ኤንድ 15 ዲግሪ ኖርዝ ላቲቲዩድ ኤንድ 33 ዲግሪ ኢስት ቱ 38 ዲግሪ ሎንጊቲዩድ። ይሄ ምንድነው? አስትሮኖሚካል ኖቴሽን ነው ማለት ነው። ኢትዮጵያ የምትገኝበት እና ዲስታንስ ደግሞ ምንድነው? ኢት ኢዝ ፖሲብል ቱ ካልኩሌት ዘ ዲስታንስ ቢትዊን ቱ ኦር ሞር ፕሌስ ኦን ማፕ። በሁለት ቦታዎች ላይ ያለውን ዲስታንስ በካርታ ላይ መግለጽ እንችላለን ማለት ነው። ይሄ ዳን የሚሆነው በምንድነው? በስኬሊንግ ኦፍ ዘ ማፕ ወር ደግሞ በዩዚንግ ዘ ስኬል ኦፍ ዘ ማፕ። የማፕን ስኬል በመጠቀም ዲስታንሱን ርቀቱን ካልኩሌት ማድረግ እንችላለን። ለምሳሌ ባህር ዳርና አዲስ አበባ መካከል ያለውን ካርታ በመጠቀም ብቻ ርቀታቸውን ካልኩሌት ማድረግ እንችላለን። አሁን ለምሳሌ ከባህር ዳር እስከ አዲስ አበባ እንዲህ ነው፣ ይሄን ያህል ኪሎ ሜትር ነው የሚባለው ሁልጊዜ ተለክቶ እንዳይመስላችሁ በካርታም ይገለጻል ማለት ነው። ኦኬ measuring distance as the scroll files are carried out by the use of rulers or straight edge in between the two locations and the
convert the measured distance into a real world distance using maybe scales አሁንም በማፕ ስኬል ነው። ይሄ አሁን ለምሳሌ በካርታ ላይ 1 ሴንቲሜትር የሆነ በግራውንድ ላይ 1 ሴንቲሜትር አይሆንም። ካርታ ትንሽዬ ሪፕሬዘንቴሽን ሲምፕሊፋይድ ሪፕሬዘንቴሽን ስለሆነች ካርታ ላይ ለምሳሌ አዲስ አበባ እዚህ ጋር ቢገኝ አዋሳ እዚህ ቢገኝ ከአዲስ አበባና አዋሳ መካከል ያለው እዚች ጋር 2 ሴንቲሜትር ብትሆን መሬት ላይም ርቀታቸው 2 ሴንቲሜትር አይደለም። ይሄ ይባዛል በብዙ ተባዝቶ ወደ 200 ኪሎ ሜትር ወደ ምናምን ይቀየራል ማለት ነው። ያ ደግሞ በማፕ ስኬል ነው የሚቀየረው። እሱን ካልኩሌሽን እናያለን። ፎር ኤግዛምፕል if we measure a distance of 10 centimeter on a map that at a scale of 1:10,000 would multiply 10 distance by 10,000 scale, thus the actual distance reloaded would be 100,000 ማለት ለምሳሌ 10 ሰንቲሜትር ማፕ ላይ 10 ሰንቲሜትር ርቀት ቢኖር ማለት ነው። ከዛ 1:10,000 በሆነ ማፕ ላይ ስኬሉ ይሄ በሆነ ማለት ነው። ስለዚህ ምን እናደርጋለን? 10 ሲባዛ በ10,000 አድርገን 100,000 ይሆናል ማለት ነው። 100,000 ሴንቲሜትር ነው። ይሄ ወደ ኪሎ ሜትር ሲቀየር በጣም ርቀት አለው ማለት ነው። ኢኩቫለንቱ 1 ኪሎ ሜትር ዲስታንስ በአክቹዋል እንትን ላይ ደግሞ 1 ኪሎ ሜትር ዲስታንስ ነው። ለምሳሌ በካርታ ላይ 1:20,000 ቢሆንስ 20,000 ቢሆንና እየሰራነው ደግሞ 20 ሴንቲሜትር ቢሆን 20 ሲባዛ በዚህኛው እናባዛለን። ይሄ ወደ 400,000 ወይም ደግሞ ወደ 4 ኪሎ ሜትር ዲስታንስ ይደርሳል ማለት ነው። እና በስኬል ነው የሚሰራው። እሱም በኋላ ላይ በስፋት ስለምናይ ችግር የለውም። ኦኬ ሌላው ምንድነው? ኤሪያን ለመግለጽ አድቫንቴጅ ኦፍ ካርታ የማፕን ጥቅም እያየን ነው። ሎኬሽን አለ፣ ዲስታንስ አለ። ሌላው ኤሪያ ነው። ኤሪያው ፕሌስ ኦር ካውንትሪ ሪጅን ኮንቲኔንት ሰብ ኮንቲኔንት ኦር ዘ ሆል ወርልድ ካን ቢ ካልኩሌትድ ፍሮም ማፕ። ከካርታ ኤሪያውን ካልኩሌት ማድረግ እንችላለን። ወይም ደግሞ ኤሪያ ማለት ስፋት ማለት ነው። ይሄ ሜዠሪንግ ዳን ባይ ሜዠሪንግ ዘ ሌንግዝ ኦፍ ዊድስ ሌንግዝ እና ዊድዙን የካርታውን ስፋትና ጎኑን ማለት ነው። ማለት ቁመትና ወርዱን በመለካት ኮንቨርቲንግ ዜም ቱ ግራውንድ ዲስታንስ እንደገና ደግሞ በስኬል ኦፍ ማፕን በመጠቀም ወደ ግራውንድ ዲስታንስ ደግሞ መሬት ላይ ምን ያህል ነው የሚለውን ኮንቨርት ካደረግን በኋላ የምንገልጸው ነው ማለት ነው። ሌላው ዳይሬክሽን ነው። ዳይሬክሽን ማፕ ካን ኢናብልስ አስ ቱ አይደንቲፋይ ዘ ዳይሬክሽን ቢሪንግ ኦን ኤኒ ፕሌስ ኦን ዘ ማፕ። ዳይሬክሽን እንድናውቅ ይረዳናል ማለት ነው። ለምሳሌ ከመቀሌ ወደ አዲስ አበባ ያለውን ዳይሬክሽን በካርታ ማወቅ እንችላለን ማለት ነው። ሶ ሾው ዘ ዲስትሪቢዩሽን ኦፍ ፊዚካል ኤንድ ሂውማን ፌኖሜና ኦን ዘ ኤርዝ ሰርፌስ። ፊዚካል እና ሂውማን ፌኖሜናዎችን በምድር ላይ ያሉትን ኤርዝ ሰርፌስ ላይ ያሉትን ያሳያል። So distribution map shows the location of phenomena on the earth surface. For example, with distribution maps for Ethiopia or to show the presence of human and animal population. ኢትዮጵያ ላይ ለምሳሌ ያሉትን የሰዎችንና የእንስሳቶችን እንዲሁም የሚነራል የማዕድናትን የቬጂቴሽኑን በሙሉ ነገሩን ዲስትሪቢዩሽኑን ምን ማድረግ እንችላለን? ማፕን ለዚህ ነገር ዲስትሪቢዩት ማድረግ እንችላለን። Similarly, we use distribution maps to show patterns of settlement, temperature, health condition እነዚህን በሙሉ ለማሳየት ካርታን እንጠቀማለን ማለት ነው። show surface configuration ደግሞ ይጠቅመናል። ለምሳሌ topographic maps give information about variation in heights on the earth surface. For example, they show heights and depths, valleys, plains and mountain. surface configuration offer visual comparison ደግሞ እንትን ያስ ምክንያቱም earth surface ምንድነው? ቫስት ነው፣ ሰፊ ነው። compare place by direct observation በቀጥታ መልከታ ፕሌሶችን ይሄ ቦታ ከዚህ ቦታ አንፃር እንዲህ ነው ማለት አንችልም። ግን ከካርታ አንፃር ለምሳሌ ዳሽን ከፍ ያለ ቦታ እንደሆነና ዳሎ ዝቅተኛ ቦታ እንደሆነ ማወቅ እንችላለን። ይሄ ኦፈር ቪዥዋላይዜሽን ኮምፓሪዥን። ሌላው ሰፖርት ዴቨሎፕመንት ፕላኒንግ ላይ በጣም ካርታ ይጠቅመናል ማለት ነው። ኦኬ ሌላኛው ክላሲፊኬሽን ኦፍ ማፕስ ካርታዎችን ክላሲፋይ ማድረግ እንችላለን። ሶ ማፕ በሁለት ቤዝድ ኦን ፐርፐስ በሁለት መንገድ ነው ክላሲፋይ የሚደረገው፣ ጀነራል ፐርፐስ ማፕ እና ስፔሲፊክ ፐርፐስ ማፕ በማለት ማለት ነው። እዚህ ጋር ፎከስ ማድረግ ያለብን ምንድነው? ፎከስ ኤንድ ሌቨል ኦፍ ዲቴይል ፐርፐስ የሚባለው ዘ አማውንት ኦፍ ኢንፎርሜሽን ዘይ ፕሬዘንት አባውት ዜር ሳብጀክትስ ለምሳሌ ስፔሻሊ ዜር አቢሊቲ ቱ ሾው ስሞል ዲቴይልስ። ስኬል ማለት ምንድነው? ዘ ሳይዝ ኦፍ ኤሪያ ፎር ዊች ዘይ ጊቨን ኢንፎርሜሽን ኤንድ ዘይ ጊቭ ኢንፎርሜሽን ዜርፎር ዘ ስኮፕ ኦፍ ዘ ኢንፎርሜሽን ዛት ዘይ ጊቭ አባውት ዚስ ኤሪያስ ማለት ነው። ስኬል የሚባለው ነገር ሳይዝ ኦፍ ኤሪያ ማለት ነው። ኢንፎርሜሽኑ ወይም ደግሞ ዊች ዘይ ጊቭ ኢንፎርሜሽን የሚሰጡበት ኤሪያ የዛ ኤሪያ ሳይዝ ማለት ነው ስኬል የሚባለው። ኦኬ እዚህ ጋር ጀነራል ፐርፐስ ማፕ የሚባሉት ምን አይነቶች ናቸው? ጀነራል ፐርፐስ ማፕ የሚባሉት ማፕ ዛት ሾውስ ዘ ፊቸርስ ኦፍ ፕሌስ ኢን ሪሌቲቭሊ ጀነራል ወይ በጣም ጀነራል ወይ በሆነ መንገድ
ፊውቸሩን የሚያሳይ ማለት ነው። it provides a wide range of information about the place it represent የሚያደርገውን ፕሌስ ምንድነው ጀነራል ፐርፐስ ማፕ ላይ ሲሆን ዋይድ ሬንጅ ኦፍ ኢንፎርሜሽን ይሰጣል፣ ሰፋ ያለ ማለት ነው። እነዚህ ቶፒካል አይደሉም፣ በአንድ ቶፒክ ላይ ምናምን የተገደቡ አይደሉም። they are not topical. they tend to contain a little many kinds of information at a relatively low level of detail. ቶፖግራፊክ ኢንፎርሜሽን ኦፍ ኢች ካይንድ ኢዝ ሌዘር ዲቴል ነው። ብዙም ዲቴይሉ ሌዘር ነው ማለት ነው። ቶፖግራፊክ ማፕ ምንድነው? ጉድ ኤግዛምፕል ኦፍ ዚስ ነው። ለምሳሌ ኢት ካን ኢላስትሬት ቦዝ ፊዚካል ኤንድ ሂውማን ሜድ ፊቸርስ ኦፍ ዘ ኤርዝ ማለት ነው። ፊዚካል እና ሂውማን ሜድ ፊቸሮችን ሪፕሬዘንት ለማድረግ እንጠቀማለን፣ ኢላስትሬት ለማብራራት። ሁለተኛው ስፔሲፊክ ፐርፐስ ማፕ የሚባለው ደግሞ ይሄ ቴማቲክ ማፕ ኦር ቶፒካል ማፕ ነው ማለት ነው። በአንድ ቶፒክ ላይ ቤዝድ የሆነ ስፔሲፊክ ፐርፐስ ማፕ ኢምፓሲቭ ኦን ሲንግል ቶፒክ። ለምሳሌ ስለ አዲስ አበባ ከሆነ የአዲስ አበባን ከተማ ብቻ የሚያሳይ ነው። ጀነራል ፐርፐስ ማፕ ማለት ለምሳሌ የአፍሪካ ካርታ፣ የዓለም ካርታ፣ እነዚህ በሙሉ ጀነራል ፐርፐስ ማፖች ናቸው። ዚስ ማፕ ሾው ዲቴይል ኢንፎርሜሽን አባውት ዜር ሰብጀክትስ። የአዲስ አበባ ከተማ አሁን ካርታው የሚያሳየው አዲስ አበባ ከተማ ላይ ያለውን ዲቴይል ኢንፎርሜሽን ጠለቅ ያለ ነው። ሁሉንም ነገር ሳብ እንትኑ ሪጅኖችን፣ ክፍለ ከተማዎችን፣ ሁሉንም ነገር ሊያሳይ ይችላል። ቴማቲክ ማፕስ የሚባሉት ያው ስፔሲፊክ ፐርፐስ ማፕ ማለት ነው። ቴማቲክ ማፕ ስለሚባሉ ካን ሾው ኦልሞስት ኤኒ ካይንድ ኦፍ ኢንፎርሜሽን ዛት ቫራይዝ ፍሮም ፕሌስ ቱ ፕሌስ ሰች አስ ፖፑሌሽን ዲስትሪቢዩሽን፣ ሬንፎል፣ ቴምፐሬቸር እነዚህም በሙሉ ያሳያሉ። ኦኬ ማፖችን ቤዝድ ኦን ፐርፐስ እና ስንከፋፍላቸው ጀነራል ፐርፐስ ማፕ እና ስፔሲፊክ ፐርፐስ ማፕ ብለን አየናቸው። ደግሞ ክላሲፊኬሽኑን ባይ ስኬል ስናደርገው ላርጅ ስኬል ማፕ አለ፣ ሚዲየም ስኬል ማፕ አለ፣ ስሞል ስኬል ማፕ አለ። ላርጅ ስኬል ማፕ ማለት ደግሞ ሬሽዮ ከ1 ሬሽዮ ቱ 50 ሺህ የሚደርሰው ይሄ ላርጅ ስኬል ነው። ግሬተር ዛን ከዚህ የሚበልጠው ወይም ከዚህ ጋር እኩል የሆነው ላርጅ ስኬል ማፕ የሚባለው ነው። ላርጅ ስኬል ማፕ የሚያሳየው ምንድነው? ስሞል ኤሪያስ ኢን ዲቴል ዊዝ ግሬት አኪዩሬሲ ማለት ነው። ትንሽዬ ቦታን በጣም ጠለቅ ባለ ዲቴል አኪዩሬሲ ወይም ደግሞ ግሬት በሆነ አኪዩሬሲ ነው የሚያሳየን ማለት ነው። በጣም እርግጠኛ ሆነ ስለዛ ቦታ ለማየት ለምሳሌ ላርጅ ስኬልስ አር ግሬተር ዛን ኦር ኢኳል ቱ 1 to 50,000 ማለት ነው። ይሄ ወደዚህ ነው ስኬላቸው የሚጠጋው። ለምሳሌ እንደ የአዲስ አበባ ካርታ ለምሳሌ ከተማይቱን በጥልቀት የሚያሳይ ነው ማለት ነው። ይሄ ላርጅ ስኬል ማፕ ነው። ላርጅ ስኬል ማፕ ፕሬዘንት ሪሌቲቭሊ ስሞል ኤሪያ ኤንድ ሾው ኢትስ ፊቸር ኢን ኮንሲደራብሊ ዲቴል። ፎር ኤግዛምፕል አት ስኬል ኦፍ በዚህኛው ስኬል ከሆነ በጣም ኢንክሉድ መኒ ፊቸሮችን ህንፃዎችን ሁላ ሊያሳይ ይችላል። ዘ ማፕ ካን ኦልሶ ኢንክሉድ መኒ ዲቴልስ ለምሳሌ ቤንድስ ኢን ሃይዌይስ እነዚህ ከርቮችን ሁላ ሊያሳይ ይችላል ማለት ነው። ሚዲየም ስኬል የሚባለው ደግሞ በዚህ መካከል ያለ በዋን ሬሽዮ 50 ሺህ እና በዋን ሬሽዮ 250 ሺህ መካከል ያለው ሚዲየም ስኬል ነው ማለት ነው። ይሄኛው ደግሞ ሚዲየም ስኬል ማፕስ ኮቨር ዋይድ ኤሪያስ ዛን ላርጅ ስኬል ማፕስ። ስፋቱ ያው ይሄኛው ላርጅ ስኬል ስሞል ኤሪያን ነው የሚያሳየው በሃይ አኩሬሲ ስሞል ሪሌቲቭሊ ስሞል ኤሪያን ነው የሚያሳየው። ይሄኛው ደግሞ ላርጅ ነው ከዚህኛው አንጻር ማለት ነው። ከመጀመሪያው አንጻር ሚዲየም ስኬል ላርጅ ኤሪያ ነው፣ ሰፋ ያለ ቦታን ነው የሚያሳየው። ከአዲስ አበባ ብቻ ሳይሆን መላው ሀገሪቱን ሊሆን ይችላል። ይሄ ደግሞ ስሞል ስኬል የሚባለው ደግሞ ሙሉ ደግሞ ይሄ በጣም የሚያንስ ነው ማለት ነው። ሌስ ዛን ኦር ኢኳል ቱ 1 ሬሽዮ ከዚህኛው የሚያንስ ማለት ነው። ሶ ዘ ስሞል ስኬል ማፕስ ኮቨር ዋይደር ዛን ላርጅ ኤንድ ሚዲየም ስኬል። ከነዚህ ከሁሉም ደግሞ በጣም ሰፋ ያለ ለምሳሌ የዓለም ካርታ ስኬሉ ትንሽ ነው። ለአንድ ቦታ የሚሰጠው ስኬል በጣም ጥንጥዬ ልትሆን ትችላለች። አሁን የኢትዮጵያ ካርታ በዓለም ካርታ ውስጥ በጣም ትንሽዬ ልትሆን ትችላለች። ግን ምንድነው ስሞል ስኬል ማፕ የሚባሉት እንደዚህ አይነት ናቸው። ሌላው ምንድነው ካርታ ውስጥ ያለው ማርጂናል ኤንድ ቦርደር ኢንፎርሜሽን የሚባለው ነው። ማፕስ አር ዩዝድ ቱ ኮንቬይ ኢንፎርሜሽን አይደለ? ኢንፎርሜሽን መረጃን ኮንቬይ ለማስተላለፍ ነው ካርታዎች የሚጠቅሙት። ቱ ሪድ ማፕ ኢፌክቲቭሊ ማፕ ዩዘርስ ኒድ ኢንፎርሜሽን አባውት ዘ ማፕ። ስለ ካርታው እውቀት ያስፈልጋቸዋል ማፕን በደንብ ኢፌክቲቭሊ ለማንበብ ማለት ነው። ካርታ አንባቢዎች ካርታን ለማንበብ ስለ ካርታው ኢንፎርሜሽን ያስፈልጋል። እነዚህ ኢንፎርሜሽኖች የሚቀመጡት በካርታ በተለያዩ ማርጂናል ኢንፎርሜሽን በሚባሉት ናቸው። ማርጂናል ኢንፎርሜሽን ኢንክሉድስ ዊች ኦፍ ዘ ፎሎዊንግ ማርጂናል ኢንፎርሜሽን ብላችሁ ብትጠየቁ መመለስ አለባችሁ። ታይትል ኦፍ ዘ ማፕ ለምሳሌ የማርጂናል ኢንፎርሜሽን ነው። ይህ ጊቭ ዘ ማፕስ የካርታውን ስም የሚሰጥ ለምሳሌ ሶይል ማፕ አለ። ኤክስፕሌን ዘ ማፕ ፕሬዘንት ኢንፎርሜሽን አባውት ሶይል ስለ አፈር የሚገልጽ። ይር ኦፍ ፐብሊኬሽን መች ነው ፐብሊኬትድ የሆነው። አይደንቲፋይ ዘ ይር ኢን ዊች ዘ ማፕ ዋዝ ፐብሊሽድ ካርታው ፐብሊሽድ የሆነበትን ይር ያሳያል። ቢኮዝ ዚስ ኢንፎርሜሽን ቴልስ ዩ ሃው ኦልድ ዘ ማፕ ኢዝ ዩ ማይት ቢ ኤብል ቱ ጃጅ ዌዘር ዘ ማፕ። ይር ኦፍ ፐብሊኬሽን መች ነው ካርታው መች ነው ፐብሊኬትድ ወይም ደግሞ ፐብሊክ የሆነው ለሰዎች የግልጽ የሆነው የወጣው ይፋ የሆነው መቼ ነው። አውተሩ ኦነሩ ካርታውን የሳለው ሰው የቀባው ሰው ማን ነው። ፕሌስ ኦፍ ፐብሊኬሽን እነዚህ ማርጂናል እንትኖች ናቸው። ሌጀንድ ኦር ኪ የሚባል አለ። ኤክስፕሌን ሚኒንግ ኦፍ ሳይንስ ኤንድ ሲምቦልስ
ታይፕስ ኦፍ ፕሮጀክሽን፣ ዳይሬክሽን ኦፍ ኦሪየንቴሽን እነዚህ በሙሉ ማርጂናል ኢንፎርሜሽኖች ናቸው እንዳትረሷቸው። ሌላው 2.5 ምንድነው ኮንቬንሽናል ሳይንስ ኤንድ ሲምቦልስ። የተለያዩ ኮንቬንሽናል ሳይንስ እና ሲምቦሎች አሉ። ኮንቬንሽናል ሳይንስ ኤንድ ሲምቦልስ አር ምንድናቸው? ኦን ማፕስ አግሪመንት ስምምነቶች ናቸው። ማፕ ሜከሮች በዓለም አቀፍ ደረጃ ያሉ ካርታ ሰሪዎች የሚግባቡበት ማለት ነው። የተለያዩ ዲቴይል በማፕ ላይ ለመግለጽ የምንጠቀማቸው ናቸው። ሳይንና ሲምቦልስ ሄልፕ ዘ ማፕ ሪደር ቱ አንደርስታንድ ማፕስ ካርታውን እንዲረዳ ማፕ ሪደሩን ይረዳሉ። ሶ ማፕ ሪደር ሃዝ ቱ ሉክ ፈርስት አት ዘ ኬ ኦር ሌጀንድ ኦፍ ዘ ማፕ። መጀመሪያ ማፕ ሪደር ምንድነው ማየት ያለበት? ኬ ወይም ደግሞ ሌጀንዱን ነው፣ የካርታውን ሌጀንድ ወይም ደግሞ ኬ ነው ማየት ያለበት። ዌን ዩ ክሬት ማፕ ማፕን ክሬት ስናደርግ ዘ ሲምቦል ዩ ሴሌክት ሹድ ሳቲስፋይ ዘ ፎሎዊንግ ሪኳየርመንትስ። ሴሌክት የምታደርጉት ሲምቦል ማሟላት ያለበት እነዚህን ሪኳየርመንት፣ አንደኛ ዘ ሹድ ቢ ዩኒፎርም ስሮ ዘ ማፕ ተመሳሳይ መሆን አለበት፣ ዩኒፎርም መሆን አለበት ሲምቦላችን፣ ኢዚ መሆን አለበት። እንደገና ስፔስ ኦኩፔሽን ብዙም ቦታ የማይዙ መሆን አለባቸው ማለት ነው። ስለዚህ አሁን ለምሳሌ ሲምቦሎችን ስንጠቀም እንደዚህ ያሉ አሁን እዚህ ጋር ቀይ አለ ኦል ዌዘር ሮድ ብሪጅን እንደዚህ በዚህ ሲምቦል፣ ፐርማነንት እንትኖችን በዚህ ሲምቦል። እስቲ ይሄን ዙም ላድርግላችሁ። ሶ እንደዚህ መግለጽ እንችላለን ማለት ነው። ይሄ ሲምቦልን እንደዚህ ነው መጠቀም ያለብን። ሌላው ማፕ ስኬል ነው። እዚህ ጋር ዋና ኮንሴፕት ማወቅ ያለባችሁ ካልኩሌሽንም አለው። ይህንን በዲቴይል ደግሞ አንድ ቪዲዮ ብሰራላችሁና ይህን ቻፕተር በዛው ብጨርስ በሁለተኛ ቪዲዮ እንዳይረዝምባችሁ ሀሳቦችን በዲቴይል እንድታዩ። እዚህ ቻፕተር ላይ ስለ ማፕ አውርተናል። ጀነራል ስፔሲፊክ ፐርፐስ ማፖችን፣ ማርጂናል ኢንፎርሜሽን ኦን ማፕስ የተለያዩ ነገሮችን አይተናል በዲቴይል። ፕሊስ ይህን ቻናል ሰብስክራይብ አድርጎ እንዲሁም ይህንን ቪዲዮ ላይክ በማድረግ አበረታቱን። ቀጣይ ከማፕ ስኬል ከምትላ ጀምሮ እችኛን ቪዲዮ እችኛን ቻፕተር እንጨርሳታለን። ሪቪው ኤክሰርሳይሶችን የዚህን ቻፕተር ሁሉንም እንሰራለን። እናንተ ግን ሰብስክራይብ በማድረግ ብቻ አበረታቱን። ላይክ አድርጉ ይህንን ቪዲዮ። ይህን ካደረጋችሁ ለእኛ በቂ ነው። እናመሰግናችኋለን። መልካም ጊዜ ይሆንላችሁ።